ተማሪዎች እንዴት ናችሁ? አሁን ደግሞ የሆነ ጥያቄ እንሰራለን። ይህ ጥያቄ በእንግሊዘኛ ምን ይለናል? Show on the number line where 9/4 is. ወይ 9 over 4 የምንለው ቁጥር ማለት ነው። Show on the number line where 9/4 is. ይሄ ጥያቄ ወደ አማርኛ ሲተረጎም ደግሞ የቁጥር መስመሩ ላይ 9/4 የት እንደሚገኝ አሳዩ ይለናል። 9/4 የት እንደሚገኝ አሳዩ ይለናል። እንግዲህ የቁጥር መስመራችን ይሄ ነው። 0 እዚች ጋር ናት ተብለን ተሰጥቶናል። ይሄ ቁጥር 3 ደግሞ እዚች ጋር ናት ይሉናል። እና አሁን በአይነ ህሊናችን ብናስበው እዚች ጋር 1 እንዳለች እና እዚች ጋር ደግሞ 2 እንዳለች ማሰብ አያቅተንም። እና ይሄ ምንድነው? እነዚህ ቁጥሮች አሁን ሙሉ ናቸው አይደለ? ነገር ግን ከነዚህ ቁጥሮች መሃል ማለትም ለምሳሌ ከዜሮ እና ከአንድ መሃል ክፍልፋዮች እንዳሉ ሊገባን ይገባል። አሁን ለምሳሌ 1/3 ግማሽ ከዜሮ እና ከአንድ መሃል ያሉ ክፍልፋዮች ናቸው። እና ለምሳሌ ግማሽ የምንለው ቁጥር እዚህ አካባቢ ይሆናል የሚገኘው ከዜሮ ይበልጣል። ነገር ግን ከአንድ ሙሉ ደግሞ ያንሳል ማ ግማሽ። ስለዚህ አሁን ለምሳሌ 1 ከግማሽ የምንለው ደግሞ እዚህ አካባቢ ሊሆን ይችላል። ስለዚህ ከነዚህ ሙሉ ቁጥሮች መሃል ክፍልፋዮችን ያዘሉ ቁጥሮች እንዳሉ ማሰብ ይኖርብናል ማለት ነው። አሁን እንግዲህ ይሄ 9/4 ነው ጥያቄው ራሱ የሚነግረን የሚጠይቀን 9/4 የቱ ጋር ነው? እዚህ ቁጥር መስመር ጋር የቱ ጋር ነው መቀመጥ ያለበት ተብለን ነው የተጠየቅነው። ስለዚህ ይሄንን ጥያቄ በተለያዩ መንገዶች ለመልሰው እንችላለን። እስቲ አንዱን ስልት እንይ። አሁን ይሄ ህገወጥ ክፍልፋይ ወይም improper fraction እንደሆነ ሊገባን ይገባል። ለምን? 9 የምትለዋ ላእል ወይም numerator ከdenominator ወይም ደግሞ ከታህቷ ይልቅ ትበልጣለች። ብዙ ጊዜ እቺ ታንሳን ነበር እቺ ግን በዚህ ጥያቄ ላይ ግን 9 ከ4 ይበልጣል። ስለዚህ ለዛም ነው ህገወጥ ወይም improper fraction የተባለው። ይሄ ምንድነው የሚያሳየን? ያለፈው ቪዲዮ ላይ እንደተመለከት ነው እዚህ ክፍልፋይ ውስጥ ሙሉ ቁጥሮች እንዳሉ ነው የሚነግረን። ማለትም ይሄ ክፍልፋይ ውስጥ ሙሉ ነገር እንደያዘ ነው የሚገባን። ስለዚህ ያው 0 እንግዲህ ሙሉ ያያዘም አይደል? 1 ካልን በኋላ ነው 1 ሙሉ የምንይዘው። ስለዚህ ከአንድ በላይ የሆነ ነገር እንዳለ ነው የምንገነዘበው። improper fraction ስናይ ከአንድ በላይ እንዳለ ወይም ደግሞ ከአንድ ሙሉ በላይ የሆነ ነገር እንዳለ ነው የምናስበው ማለት ነው። እስቲ ለማንኛውም ብዙ ጊዜ ወደ improper fractionን ወደ mixed number ወይም ድብልቅ ቁጥር ያው ሙሉ ቁጥር ያያዘን ቁጥር ለመለወጥ ላእሉን በታህቱ እናካፍላለን ወይም numeratorን በdenominatorው እዚህ ጋር numeratorን በdenominatorው እናካፍላለን። እስቲ 9 ሲካፈል ለ4 እናደርግ አይደለ? ስንት ጊዜ ይመጣል? 2 ጊዜ። 2 ጊዜ 4 8 ከዛ 9 ሲቀነስ 8 1 ይሆናል ማለት ነው። ስለዚህ ሙሉ ቁጥሯ የትኛዋ ናት? ሙሉ ቁጥሯ እቺ ናት። ስለዚህ እዚች ጋር 2 ሙሉ እንዳሉን እናስባለን። ከዛ ከሙሉ ቁጥሯ ላይ ደግሞ ማለት የተረፈችን ደግሞ የትኛዋ ናት? እቺ 1 የተረፈችን እቺ ናት። ስለዚህ 1 ላእሏ ትሆንና ከዛ አካፋዩዋ ደግሞ 4 ያው ታህቷ ሆና ወይም ዲኖሚኔተር ሆና ትቀራለች። ስለዚህ እቺ ምንድናት? እቺ 2 ናት። እቺ አካፋዩዋ ደግሞ የትኛዋ ናት? እቺኛዋ ናት። እና እቺ ደግሞ ቀሪ ስናካፍል ቀሪዋ ደግሞ ላእል ወይም ኑሜሬተር ሆና ትቀመጣለች ማለት ነው። ስለዚህ 2 እና 1/4 እንዳሉን ነው የምንገነዘበው። ስለዚህ 2 ሙሉ እዚህ ጋር ነው የሚገኘው የቁጥር መስመራችን ላይ 2 ሙሉ እዚህ ላይ አለ። ከዛ ደግሞ 3 ያልደረሰም 3 ሳይደርስ 1/4 ነው። ከ2 ተነስተን 1/4 ወደ 3 አቅጣጫ ስንሄድ 1/4 መንገድ ነው የምንጓዘው አይደለ? ምክንያቱም እቺ ቁጥር ከ2 ትበልጣለች፣ ነገር ግን ከ3 ታንሳለች። እና ከ2 ምን ያህል ነው የምትበልጠው? ያው የሩብ ያህል ነው የምትበልጠው። ስለዚህ እቺኛዋን ከ2 እና ከ3 መሃል ያሉትን ለ4 እኩል ቦታዎች እንኳን ብንከፍል እስቲ 1 2 ሶስት ለአራት እኩል ቦታዎች እንኳን ብንከፍል ከ2 ተነስተን 1/4 ነው የምንጓዘው ማለት ነው። ስለዚህ እዚች ጋር ነው የምትገኘው ማለት ነው። ማ
ሁለት እና አንድ አራተኛ። እቺ ማለት ደግሞ የትኛዋ ናት? እቺ ማለት እኮ ዘጠኝ አራተኛ ናት። ስለዚህ የቁጥር መስመራችን ላይ ዘጠኝ አራተኛ በእርግጥም ልክ እዚች ጋር እንደምትገኝ አወቅን ማለት ነው። ተማሪዎች ቅድም ደግሞ እንዳየነው እቺ ዘጠኝ አራተኛ የምትለዋ ኢምፕሮፐር ፍራክሽን ምንን ነው የምትገልጽልን ብለን ስናስብ ዘጠኝ ጊዜ አንድ አራተኛ ማለት እንደሆነች አይደለ የተገነዘብ ነው? ምክንያቱም ዘጠኝ ጊዜ አንድ አራተኛ ብንል እንኳን ይሄ ነው መልሳችን፣ ዘጠኝ አንድ አራተኛ ነው መልሳችን። ስለዚህ ዘጠኝ አንድ አራተኛዎች እንዳሉ ማሰብ ይኖርብናል ማለት ነው። ስለዚህ ዘጠኝ አንድ አራተኛዎችን ቆጥረን ከዜሮ ተነስተን ማለት ነው ዘጠኝ አንድ አራተኛዎችን ቆጥረን ብንሄድ ልክ እዚህ ጋር መድረስ እንዳለብን መገንዘብ አለብን። ምክንያቱም ሁለት ከሩብ የምትለዋ እዚች ጋር አይደለች? ወይም ሁለትና አንድ አራተኛ ወይም ደግሞ ናይን ኦቨር ፎር እዚህ ጋር ነው ብለን አልነበረ? ይሄው ሀሳብ ደግሞ ዘጠኝ ጊዜ አንድ አራተኛ ማለት እስከሆነ ድረስ ዘጠኝ አንድ አራተኛ እርምጃዎችን ብንወስድ እዚህ ጋር ግድ መድረስ ይኖርብናል። አሁን የምለውን እንዴት አድርጌ ላሳያችሁ? እንግዲህ ከዜሮና ከአንድ መካከል ያለውን ቦታ ከዚህ እስከዚህ ያለውን ማለት ነው ለአራት እኩል ቦታዎች ብከፍለው እንደዚህ ማለት ነው። ከዜሮ እስከ አንድ ያሉትን ከዜሮ እስከ አንድ ያለውን ቦታ ለአራት እኩል ቦታዎች ከፈልኩኝ። ከአንድ እስከ ሁለት ያለውንም ለአራት እኩል ቦታዎች ከፈልኩኝ። ከሁለት እስከ ሶስት ያለውን ቦታ ለአራት እኩል ቦታዎች ተከፍሏል። ስለዚህ እንግዲህ ዘጠኝ ባለ አንድ አራተኛ እርምጃዎች እንኳን በወስድ እዚህ ጋር መድረስ ይኖርብኛል ማለት ነው። ስለዚህ ከዜሮ ተነስቼ አንድ አራተኛ፣ ሁለት አራተኛ፣ ሶስት አራተኛ፣ አራት አራተኛ ብዬ አንድ ላይ ደረስኩ። አምስት አራተኛ፣ ስድስት አራተኛ፣ ሰባት አራተኛ፣ ስምንት አራተኛ ብዬ ሁለት ላይ ደረስኩ። ከዛ ዘጠኝ አራተኛ በእርግጥም ዘጠኝ አራተኛ እዚህ ጋር ነው። ስለዚህ በሁለተኛው ስልትም እዚች ጋር መሆኗን እቺ ዘጠኝ አራተኛ የምትለዋ ቁጥር እዚች ጋር የቁጥር መስመራችን ላይ እዚች ጋር እንደምትገኝ አረጋግጠናል ማለት ነው። ተማሪዎች አሁን ደግሞ ሌላ ጥያቄ፣ ተመሳሳይ የሆነ ግን ሌላ ጥያቄ እንስራ። ሾው ኦን ዘ ነምበር ላይን ዌር 11 ኦቨር 5 ኢዝ ይለናል። ይህንን ጥያቄ ወደ አማርኛ ስንተረጉመው የቁጥር መስመሩ ላይ 11 አምስተኛ የት እንደሚገኝ አሳዩ ይለናል። እንግዲህ እንደ ቅድሙ ይሄም improper fraction ወይም ህገወጥ ክፍልፋይ ነው። ስለዚህ ይህንን ለማቃለል 11 ሲካፈል ለአምስት ወይም ደግሞ ኒውሜሬተሩን በዲኖሚኔተሩ ማካፈል ይኖርብናል፣ ወይም ለአሉ በታህቱ ማካፈል ይኖርብናል። ስለዚህ በዛ መሰረት 11 ሲካፈል ለአምስት ስናደርግ ምን ይመጣል? 11 ሲካፈል ለአምስት ያው ሁለት ጊዜ እናደርጋለን። ሁለት ጊዜ አምስት ስንት ነው? 10። ስለዚህ 11 ሲቀነስ 10 ስንት ይሆናል? 1። ስለዚህ 1 ይቀረናል ማለት ነው። ይሄም ማለት ነው 2 ያው እቺኛዋ 2 ማለት ነው። ከዚህ አካፍለን ሁለት ሙሉ አግኝተናል። ስለዚህ 2 እዚች ጋር ሙሉ ትሆንና የቀረችን አንድ አለች። እዚህ ጋር እናስቀምጣታለን እንደ ታህት ሆና ማለት እንደ ላእል ማለት ነው፣ ወይም ደግሞ እንደ ኒውሜሬተር ማለት ነው ይቅርታ። ከዛ ደግሞ ታህቱ ወይም ዲኖሚኔተሩ ደግሞ አምስት ይሆናል ማለት ነው። እቺኛዋ አምስት ማለት ነው አካፋዩ። ስለዚህ ይሄ እንግዲህ ይሄ ቁጥር ምንድነው የሚነግረን? ሁለት ሙሉዎች እንዳሉና ከዛ ደግሞ አንድ አምስተኛ እንዳለን ይነግረናል ማለት ነው። ሁለት ሙሉ ከአንድ አምስተኛ የሚለውን ሀሳብ ነው የሚገልጽልን። እስቲ አሁን ወደ ቁጥር መስመራችን እንመለስ። የቁጥር መስመራችን ላይ ዜሮ እና ሶስት ብቻ ናቸው የተሰጡን። ስለዚህ ያው በአይነ ህሊናችን ከዜሮ እና ከሶስት መሀል ሌሎች ሙሉ ቁጥሮች አሉ አይደለ? እነማን ናቸው እነሱ? አንድ እዚህ ጋ፣ ሁለት ደግሞ እዚህ ጋ በግምት አሉ ብለን እንገምታለን። ስለዚህ ይሄ ጥያቄው ደግሞ ሁለት ከአንድ አምስተኛ ስላለን ያው ከሁለት መብለጡን መገንዘብ ይኖርብናል። ግን ሶስት ድረስ ደግሞ አይደርስም። ስለዚህ ከሁለት ተነስተን
ከወደ አንድ አምስተኛ የሚሆነውን መንገድ ነው የምንሄደው ማለት ነው፣ ሶስት ጋር ሳንደርስ። ስለዚህ ከሁለት እና ከሶስት መሃል ያለውን ቦታ ለአምስት እኩል ቦታዎች ብንከፋፍለው፣ ያው እዚህ ጋር አንድ አምስተኛ ስላለን እና ካፋዩ አምስት ስለሆነች ከሁለት እና ከሶስት መሃል ያለውን ቦታ ለአምስት እኩል ቦታ ከፋፍለን የምንሄደው ግን ምን ያህሉ ነው? አንድ አምስተኛውን ነው የምንሄደው። ለአምስት እኩል ቦታዎች ከፋፈልኩት ከሁለት እና ከሶስት መሃል ያለውን ቦታ፣ እናም አንድ አምስተኛውን መንገድ ልሂድ። ከሁለት ተነስቼ ማለት ነው፣ ከሁለት ተነስቼ አንድ አምስተኛው እዚህ ጋር ይገኛል። ስለዚህ እዚች ጋር ነው የማቆመው ማለት ነው። እሷ ምን ማለት ናት? ሁለት እና አንድ አምስተኛ ወይም ደግሞ በጥያቄው መሰረት 11 አምስተኛ የሚለው ቁጥር ልክ እዚች ጋር ይገኛል ማለት ነው። አሁን ደግሞ ሌላ ስልት ተጠቅመን በእርግጥ 11 አምስተኛ ወይም 11 over 5 የሚለው ቁጥር በእርግጥ እዚች ጋር የቁጥር መስመራችን ላይ እዚች ጋር እንደሚገኝ ማረጋገጥ እንችላለን። እንግዲህ እዚህ ጋር ቀድም ያደረግነው በሚክስድ ነምበር የሚለውን ስልት በመጠቀም ነው። አሁን ደግሞ ይሄንኑ ቀጥታ በማየት መመለስ እንችላለን። አሁን እንግዲህ በፊት እንዳየነው 11 አምስተኛ ማለት እኮ ምን ማለት ነው? 11 አምስተኛ ማለት 11 ጊዜ 1 አምስተኛ ማለት አይደለ? ስለዚህ ያው ከዜሮ ተነስተን 11 ባለ 1 አምስተኛ እርምጃዎችን ብንወስድ እዚህ ጋር የግድ መድረስ ይኖርብናል ማለት ነው። ስለዚህ እንደ ወትሮ ከዜሮ እና ከአንድ መሃል ያለው ቦታ ለስንት እኩል ቦታዎች መከፋፈል አለበት? ለአምስት እኩል ቦታዎች። ከአንድ እስከ ሁለት ያለውም ለአምስት እኩል ቦታዎችን እንከፋፍለው። እሺ ከፋፈልኩኝ፣ አሁን አንድ አምስተኛ 11 ጊዜ ነው የምጓዘው። ስለዚህ አንድ አምስተኛ፣ ሁለት አምስተኛ፣ ሶስት አምስተኛ፣ አራት አምስተኛ፣ አምስት አምስተኛ አንድ ሙሉ አይቀር ደረስኩ ማለት ነው። ከዛ ስድስት አምስተኛ፣ ሰባት አምስተኛ፣ ስምንት አምስተኛ፣ ዘጠኝ አምስተኛ፣ አስር አምስተኛ እዚህ ጋር ደረስኩኝ። ከዛ አስራ አንድ አምስተኛ። በእርግጥም አስራ አንድ አምስተኛ የሚባለው ቁጥር እዚች ጋር ነው የሚገኘው። ስለዚህ በሁለቱም ስልት አንድ አይነት ቦታ ላይ አቆምኩኝ ማለት ነው። በጣም ጥሩ ተማሪዎች።